አባታጭን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ሰላምና እናጸጋ ለእናንተ የሆን ቅዱሳን በክርስቶስ ኢየሱስ ሰላም ላጫለው የእግዚአብሔር የአምላካችን ስም የተባረከና የተቀደሰ ሆን ጌታ ኢየሱስ ክርስቶስ ለዘላለም ይባረክ አዳዲስ የሆናችሁ ወንድሞች እናቶች እንኳን በሰላም መጣችሁ ማለት ፈልጋለሁ ጌታ ኢየሱስ ዘመናችሁን ይባርክ እንደተለመደው ሰብስክራይብ እንግዲህ ከሰማችሁና ካዳመጣችሁ በኋላ ላይክ እና ሰብስክራይብ እንዲሁም ደግሞ ለሰዎች ሼር ማድረጋችሁን በፍጹም እንዳትረሱ ምክንያቱም ለሰዎች መዳረስ ስላለበት ማለት ነው ኢየሱስ ጌታ ነው ሌላው በእያንዳንዱ ትምህርት ውስጥ ምናልባት ያልገባችሁ ነገር ካለ እንዲብራራላችሁ ብራራላችሁ ነገር ካለ በውስጥ ኮመንት ላይ ብታስቀምጡልኝ አይጨው በእግዚአብሔር ጸጋ እመለስላችኋለሁ ብዬ ተስፋ አደርጋለሁ እንግዲህ ውድ ወንድሞች እናቶች እህቶች ቅዱሳን ዛሬ በክፍል ሶስት ላይ አብረን ከባለፈው ከጀመርንበት እንግዲህ እንቀጥላለን ማለት ነው ዛሬ በክፍል ሶስት ላይ አብረን የምናየው ስለ ቅዱሳን መላእክት አገልግሎት ነው የሚሆነው እነኚህ ቅዱሳን መላእክቶች ያልወደቁ ወይንም ደግሞ ያረከሱ በእግዚአብሔር ጥበቃ ውስጥ ያሉ ለእግዚአብሔር ዛሬም ጭምር የሚታዘዙ የሚገዙ እግዚአብሔርን የሚያገለግሉና የሚያመልኩ መላእክቶች ናቸው ማለት ነው እንግዲህ በቀደም በክፍል ሁለት እና በክፍል አንድ ላይ በጣም ሰፊውን ማብራሪያ በጣም ሰጥቻለሁ በክፍል ሁለት ደግሞ ሰፋ አድርገን በተለይ መላእክቶች በሁለት ይከፈላሉ ብለን አይተናል በአጠቃላይ መላእክቶች በሁለት መደብ ተከፍለዋል አንደኛ የወደቁ መላእክቶችና ያልወደቁ መላእክቶች ብለን ለያቸዋለን እነህ ደግሞ የወደቁ መላእክቶች ደግመው እንደገና በሁለተኛ ጊዜ በሁለት በኩል እነሱን ደግሞ ከፍለን ማየት ችለናል አንደኛ ነፃ የሆኑ የወደቁ መላእክቶች እና በስርዓት ውስጥ ያሉ ግን የወደቁ መላእክቶች ብለን ደግሞ እነሱ ነው ከፍለን አይተናል በተለይ በክፍል ሁለት ላይ ሰፋ ያለ ማብራሪያ አለ እዛ ላይ በጣም ብትሰሙ ብትከታተሉ ይጠቅማቸዋል ብዬ ነው እንግዲህ የማስተምረውን ትምህርት እያንዳንዱን ቀጣይነት ስለሚኖረው ከፓርት አንድ ጀምሮ ያለውን እያንዳንዱ ርዕስ ትምህርቶች ከመጀመሪያው ፓርት ጀምሮ ብሰሙት ተያያዥነት ያለው ነገር ስለሆነ በትምህርታችሁ ውስጥ በጣም ግልጽ የሆንላቸዋል ብዬ አምናለሁ ኢየሱስ ስለ ዘላለም ያድናል እንግዲህ ዛሬ ስላልወደቁ ቅዱሳን መላእክቶች አገልግሎት ወይንም የእግዚአብሔር ቅዱሳን መላእክቶች የሚባሉትን አገልግሎት ነው የምናየው መጽሐፍ ቅዱስ ውስጥ ስለ መላእክት በሰፊው የተጠቀሰው በተለይ አገልግሎታቸው ነው ስለ መላእክቶች መጽሐፍ ቅዱስ ላይ ዘፍጥረት ምዕራፍ ላይ እንደገና ከዘፍጥረት እስከ ዮሐንስ ራእይ ብታነቡ አብዛኛውን የመላእክትን ስራ የሚገልጸው መጽሐፍ ቅዱስ አገልግሎታቸውን እንጂ ስለ ስለ ስራቸው ስለ ባህርያታቸው ብዙ የሚናገሩ በርካታ ጥቅሶች የሉ ግን አገልግሎታቸውን መጽሐፍ ቅዱስ በጣም ያጉለዋል እና የትኛውንም አይነት በብሉ ኪዳን ዘመን የነበሩ መላእክቶችና በአዲስ ኪዳን ዘመንም የተገለጡ መላእክቶች እንደገና ያልተገለጡ ለሰውም ያልታዩ በዚህ ምድር ላይ ለማንም ሰው ያልተገለጡ እልፍ አላፍት መላእክቶች በላይ በሰማይ እንዳሉ እናውቃለን ደግሞ እናስተውላለን ግን እነኝን መላእክቶች ስራቸው ስለ አገልግሎታቸው እንጂ ብዙ ስለ እነሱ የተወራላቸው ብዙ ነገሮች የሉ እንግዲህ ቀዳሚው አገልግሎታቸው እነህ ቅዱሳን መላእክቶች የሚባሉት የመጀመሪያው ትልቁ አንጋፋው አገልግሎታቸው እግዚአብሔርን ምን ማለት ነው ማገልገል ነው እግዚአብሔርን ምን ማድረግ ነው ማገልገል ነው እግዚአብሔርን ማገልገል ነው ማለት እግዚአብሔር የሆነ ነገር ጎሎት እነሱ ያሟልለታል ማለት አይደለም ነገር ግን እግዚአብሔርን ነው የሚያገለግሉት ማለት የመጀመሪያው አገልግሎታቸው አምልኮ ሊሆን ይችላል አያጮ እግዚአብሔር ከመመለክ ውጭ ሌላ ነገር ጎሎት እግዚአብሔር የሚጠይቀው ከሰውም የሆን ከመላእክት እርዳታን እንደማይፈልግ መጽሐፍ ቅዱስ አስጠንቅቆ በጣም ይናገረ በነገራችን ላይ ስለ መላእክቶችም ጭምር ያላቸው አመለካከት እንዲቀየር በጣም ፈልጋሉ ምክንያቱም ራሱ እግዚአብሔር የአይምሯችን እንዲቀየር ስለሚፈልግ እና መጽሐፍ ቅዱስ የሚለውን እንጂ መጽሐፍ ቅዱስ የማይለውን ነገር እንዳታደምጡ በጣም ጆሯቸው ከእርሾው እንደትጠበቁ ከፈሪሳያኖች እርሾው እንድትጠበቁ እንዳለ ጌታ ኢየሱስ ከሐሰተ ትምህርቶችና ንፋስ ከጠራርቦ ከሚወስደው ቋሚ የሚመስል ግን ቋሚ ያልሆነ ነቀ ከበላው ትምህርቶች በጣም ብትጠበቁ መልካም ነው ብዬ ተስፋ አደርጋለሁ ስለ ለዘላለም ያድናል እንግዲህ የቅዱሳን መላእክቶች ትልቁ አገልግሎታቸው እግዚአብሔርን ማገልገል ነው እግዚአብሔርን ማምለክ ነው በተለይ ራይ ምራፍ አራት ቁጥር ስምንት ውስጥ እያንዳንዱ የቅዱሳን መላእክት አገልግሎታቸው በጣም የሚገርም እንደነበረ ቅዱስ ቅዱስ የነበረና ያለው የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል ዮሐንስ ራይ ምራፍ 4 ቁጥር 8 ላይ በየለቱ በየሰዓቱ በየደቂቃው ማለት ነው እሱ ያለና የነበረ ቅዱስ እግዚአብሔር እያሉ መላእክቶች ምን ያርጉ እሱን ከማምለክ አያርፉም ይላል ስለዚህ ትልቁ የቅዱሳን መላእክቶች ወይንም ያልወደቁ እነኚህ ቅዱሳን መላእክቶች የሚባሉት አስራቸው ተግባራቸው የመጀመሪያው እግዚአብሔርን ምን ማድረግ ነው ማምለክ ነው እግዚአብሔርን ማምለክ በነገራችን ላይ አገልግሎት ነው አምልኮ አገልግሎት መሆኑን የማታቆ ሰዎች አላችሁ ብዬ አላምንም ብዙ ጫጩ ታቃላችሁ ስለዚህ እግዚአብሔርን ማምለክ ማለት ትልቁ አገልግሎት ነው እግዚአብሔርም ዛሬ በክርስቶስ አማካኝነት ክርስቶስን እንድናመልከው ኢየሱስን እንድናመልከው እግዚአብሔር አምላክን በፍጹም ልብ በፍጹም ሐሳብ ውደድ አምልከውም ጭምር የሚለው ቃል ትእዛዝም ነውና በክርስቶስ ያለው የእግዚአብሔር መንፈስ በእውነትና በእውነት በእውነትና በመንፈስ እግዚአብሔርን ማምለክ እንዳለብን መጽሐፍ ቅዱስ በጣም ያስተምራል ሌላኛው በሌላም የመጽሐፍ ቅዱስ ክፍሎች በተለይ መዝሙር 13 ቁጥር 20 ላይ በጣም የሚገርም ቅዱስ ሳን መላእክቶች እግዚአብሔርን እንደሚያገለግሉ እንደሚያመልኩት መጽሐፍ ቅዱስ ያስረዳል በተለይ ደግሞ ኢሳያስ ምዕራፍ 6 ቁጥር 3 ላይ ቅዱስ መላእክቶች ማለት ነው በክንፎቻቸው ፊታቸውን ሰውነታቸውን እግሮቻቸውን ሸፍነው በሁለት ክንፍ እየበረሩ ቀንና ማታ ቅዱስ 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 እያሉ የሚያመልኩት መላእክቶች ናቸው ማለት ነው ስለዚህ በአጠቃላይ ቅዱሳን መላእክት በተለያየ ብዙ መንገዶች እግዚአብሔርን የሚያገለግሉ መሆናቸው በጣም በርካታ መጽሐፍ ቅዱስ ክፍሎችን እናገኛል ሌላኛው በጣም አስገራሚው ነገር የምነግራችሁ ነገር እነኚህ የእግዚአብሔር ቅዱሳን መላእክቶች የሚባሉት በተለይ በእያንዳንዱ ነገር ላይ በፊት እንደነበሩ መጽሐፍ ቅዱስ ያስተምራል በባለፈው ክፍላችን ላይ እነኚህ ቅዱሳን መላእክቶች አለም ሳይፈጠር በፊት ሰማይና ምድር ከመፈጠሩ በፊት አብረው የነበሩ ናቸው ብዬ ንግር ያቸዋል እውነትም ነው መጽሐፍ ቅዱስ ሲናገረን መላእክቶች ከእኛ በፊት እንደነበሩ ያስተምራል ከሰው ልጆች በፊት ከሰው ልጆች ከመፈጠራቸው በፊት መላእክቶች የተፈጠሩ መሆናቸውን መላእክቶች አንዳንድ ጊዜ መናፍስት እንደሚባሉ መናፍስት ሲባል እኛ አገር ላይ ይሄ ጮም ይወጣ አጋርንትን እርኩስ መላእክቶችን ሳይሆን መላእክቶች ራሳቸው መናፍስት እንደሚባሉ መጽሐፍ ቅዱስ በጣም ያስተምራል በተለይ ዕብራይ አለ ኢየሱስ ለዘላለም ጌታ ነው በብሉ ኪዳን ዘመንም መላእክቶችን ቅዱሳን መላእክቶች በማለት እንዲሁም ደግሞ መናፍስት በማለት በጣም ብዙ ስያሜ አላቸው የሚገርመው ነገር ግን በፍጥረት መጀመሪያም ጭምር እነኚ መላእክቶች ማለት ነው እነኚህ መላእክቶች እግዚአብሔርን የሚያገለግሉ መሆናቸውን በጣም የሚያስረዱ በርካታ ትምህርቶች አሉ ለምሳሌ ኢዮብ ምዕራፍ 38 ቁጥር ሰባት ላይ አጥቢያ ኮኮቦች በአንድነት ሲዘምሩ ይላል አያቸው በኢዮብ ምዕራፍ 38 ቁጥር ሰባት ላይ የሚገርም ቃል አለ ስድስትና ሰባት ላይ አጥቢያ ኮኮቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ አያጩ መሰረቶቿ በምን ላይ ተክለው ነበረ የማዘኗስ ድንጋይ ያቆመው ማን ነው እያለ መጽሐፍ ቅዱስ በጣም የሚናገራቸው ነገሮች አሉ ስለዚህ ከፍጥረት መጀመሪያም ጀምሮ መላእክቶች ነበሮ ማለት ነው ለምሳሌ በቡልኪዳን ዘመን ህግ በሚሰጥበት ጊዜ በተለይ ሐዋርያ ስራ ምዕራፍ 7 ቁጥር 53 ላይ ሲናገር ህግ በሚሰጥበት ጊዜ መላእክቶች አብረው እንደነበሩ መጽሐፍ ቅዱስ በጣም ያስተምራል በጣም የሚገርም ነው በሙሴ ዘመን ላይ ህጉ ሲሰጠው ለሙሴ መላእክቶችም ጭምር እንደነበሩ መጽሐፍ ቅዱስ በጣም ያስተምራል ሌላኛው ክርስቶስ ሲወለድ መላእክቶች ነበሩ ለምሳሌ ሉቃስ ምዕራፍ 2 ቁጥር 13 ላይ መላእክቶች ምን ብለዋል መጥተው ተገልጠው ለሰው ልጆች አብስረዋል ልብ አድርጉ እንግዲህ እነይ ማለት ከሰው ልጅ በፊት የነበሩ ናቸው ማለት ነው እና እግዚአብሔርን ለማምለክ እግዚአብሔርን ለማገልገል የእግዚአብሔርን ስራ ለማስፈጸም በጣም ይተጋሉ ምድር ስትፈጠር መላእክቶች እንግዲህ የራሳቸው ድርሻ ወይንም እግዚአብሔርን የመታዘዝ እግዚአብሔርን የማምለክ ስራ ነበራቸው ህጉም በሚመጣበት ሰዓት ላይ አብረ ነበሩ ክርስቶስ ሲወለድ ራሱ ሉቃስ ምዕራፍ ሁለት ቁጥራ ሶስት ላይ ተገልጠው የተናገሩት ነገር ነበት ሌላኛው ደግሞ ክርስቶስ ራሱ ሲፈተን ማቴዎስ አ 11 ላይ ተገልጠው ኢየሱስን ምን ያደረጉ ነበረ ያጽናኑ ነበር ባትከት ስፍራ ኢየሱስ በጣም ተጨንቆ በሚጸልበት ወቅት ላይ መጥተው ምን ያደረጉት ነበር ያበረታቱት ነበር መልእክቱን ተገልጦ አበረታው የሚል ቃል ታነባላቸው አበረታው ይላል እና ሉቃስ ምራፍ 22 ቁጥር 43 ላይ በጣም የሚገራርሙ ነገሮች አሉ እንደገና ጌታ ኢየሱስ ደግሞ ከፈተናው በኋላ ያ መከራው አልፎ በትንሣኤ ሰዓት ደግሞ በትንሣኤ ሰዓት በተነሳበት ሰዓት በተገለጠበት ሰዓት የሚገርመው ማቴዎስ 28 ቁጥር 2 ላይ የምስራችንም ጭምር የሚናገሩ መላእክቶች ነበሩ ማለት ነው ተመልከቱ ምድር ሲፈጠር በብሉ ኪዳን ዘመን ላይ በነበረው ወቅት ላይ በህጉ ሰዓት ላይ እስራኤል ከግብፅ ሲወጣ በእያንዳንዱ ነገሮች ላይ መላእክቶች በጣም የሚገርም ሰርተዋል በእግዚአብሔር ታዘው በጣም የሚገርም ስራ ሰርተዋል በአዲስ ኪዳን ደግሞ ክርስቶስ ተወልዶ ገና ሳይወለድ የምስራጅ ተነግሮ እነሱ ናቸው የተናገሩ ሲወለድ ደግሞ የመስራቸውን ያበሰሩት እነሱ ናቸው አያጩ ዛሬ በዳዊት ከተማ አይደለም ይለው እነኛ በበጎጭ በሚጠብቁ እረኞች ጋር ተገልጠው መላእክቶች የመስራቹን ሲናገሩ ነበር ዛሬ በዳዊት ከተማ ዋው ደስ የሚያሰኝ ነገር ተወል መድኒት ተወልዷል ኢየሱስ የሚባል አለምን የሚያድን ሀሌሉያ ከጨለማ የሚያድን ከሞት የሚያድን ከጨለማ የሚያወጣ ቀንበርን የሚሰብር የሰዎችን ሸክም የሚሸከም እነሱን ነፃ የሚያደረግ አንድ ንጉሥ ተወለደ እያለ መላእክቶች በጣም የምስራችን ሲናገሩ ነበር ማለት ነው ደግሞ የሚገርመው ከትንሣኤ በኋላ መላእክቶች ጌታ ኢየሱስ በሚያደርግበት ወቅት ራሱ በጣም የሚገርም ሥራ ሰርተዋል አያቸው ባረገበት ጊዜ ራሱ ሐዋርያ ሥራ ምዕራፋን ቁጥር ላይ መላእክቶች ያወሩት የተናገሩት ነገር አለ እና እነኝን ክፍሎች ስታነቧቸው የምትገረሙባቸው በጣም በርካታ ነገሮች አሉ እና በክርስቶስ ዳግም መጽሐት ጊዜም ደግሞ አብረወት መላእክቶች ምን ያደርጋሉ ይገለጣሉ በጣም ነው የሚገርመኝ ምድር ተፈጥራ እስከምትፈጸም ድረስ እስከምታልቅ ድረስ ጌታ ኢየሱስ መጥቶም ድጋሜ እስከሚመለስ ድረስ መላእክቶች ዛሬም ነገም ተነጎዳያም የእግዚአብሔር ስራ በጣም ወጥረው እየሰሩ ነው ያሉት አያቸ ማቴዎስ መራፍ 24 ቁጥር 31 ላይ በጣም በጣም የሚገርም ቃል አለ ከደመና ከመላእክቶች ጋር ታጅቦ ጌታ ኢየሱስ ድጋሜ በክብር እንደሚመለስ በደመና ላይ ከመላእክቶች ጋር መለከት እየተነፋ ማለት ነው ሃሌሉያ እያመለኩት እየዘመሩ መላእክቶች ወርሺፕ እያደረጉት አብረውት እንደሚመለሱ እኔና እናንተን ክርስቲያኖችን በየተለያየ ዓለም ስፍራ እንደ ጨው ተበትነው ያሉትን ወንድሞቻችን በጌታ በክርስቶስ ያመኑ እህትና ወንዶችን ልጆችን ለመውሰድ ጌታ ሲመጣ አብሮት አጅቦት ደስታን እየሰጡት መላእክቶች እያመለኩት ወርሺፕ እያደረጉት ክብር ለሚገባው ስለ በጉ ስለታረደው በግ ክብር ለዘላለም ይሆን ማተቡን ይፈጣ ዘንድ የተገባው እየተባለ እየተመለከ ሲመጣ ምንኛ ደስ እንደሚያስል ነግራቸው አልችልም ስለዚህ እነህ ቅዱሳን መላእክቶች ከፍጥረት እስከ መጀመሪያው ፍጻሜ ድረስ አብሮ የእግዚአብሔር ጋር ምን የሚሰሩ ናቸው ማለት ነው ሌላኛው ስራ ስ ቅዱሳን መላእክት የድነት ወራሾች የሆኑትን የሚያገለግሉ መናፍስትናቸው ናቸው በቀደም ይሄ ማለት ቅዱሳን መላእክቶች ዛሬ በክርስቶስ ኢየሱስ ያመኑትን ወንድሞቻችንን እህቶቻችንን አያው አገልጋዮችን ነቢያቶችን ፓስተሮችን እረኞችን የቤተ ክርስቲያን መጋቢዎችን በልዩ ልዩ ድካም ውስጥም ጭምር አሁን ያላቸው እናንተን የቅዱሳን የእግዚአብሔር መላእክቶች ለማገልገል የሚላኩ መላእክቶች ናቸው አሁን እንኳን ይሄን በምሰሙት ሰዓት ላይ ምናልባት ከእናንተ አካባቢ ላይ ከእናንተ ህይወታችሁ ጋር በአይናችሁ ባታየሙ እንኳን ግን የእግዚአብሔር ቅዱሳን መላእክቶች እናንተን ከበውን ያሉት ለዛ ነው ቀንና ማታ እኛ በጾምና በጸሎት ሳንጸልይ ምንም ሳናረግ ያጮ በየቀኑ 11ሺ11ሺ መናፍስቶች ወይም እርኩሳን አጋንንቶች ዴመኖች ሁሌ እግዚአብሔር ምን ያደርጋል ይጥላቸዋል በጣም ነው የሚገርመው በየቀኑ ለእያንዳንዱ ክርስቲያን አስራ1 ሺህ መላእክቶች ይመደባሉ እርኩሳን መላእክቶች የወደቁ መላእክቶች አጋርንቶች ይመደባሉ እኛን ለማጥቃት እኛን ለማጥፋት ዲስትሮይ ለማድረግ ጤናችንን ለማወቅ አይምሮቻችንን ለማወቅ ዘመናችሁን ለማጥፋት ትዳራችሁን ለማፍረስ እጮኝነታችሁን ለማቋረጥ ገንዘብ እንዳይኖራችሁ ብልጽግና ውስጥ እንዳትገቡ አይምሮቻችሁ እንዳይከፈት የእግዚአብሔር ቃድ እንዳይገባቸው በዚህ ዓለም ላይ ያሉ የወደቁ እርኩሻን መላእክቶች ይዋጓቸዋል ይሄ በሚሆንበት ሰዓት ላይ እነ ቅዱሳን የእግዚአብሔር መላእክቶች በእግዚአብሔር ምሪት ተልከው ስላለ በምድር ላይ እያንዳንዱ እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክቶች ስላሉ ቅዱሳን ምን ያደርጋሉ ጥበቃቸውን ይፈጸማሉ ማለት ነው አሁን አንቺ የማታያቸው እርኩሳን መላእክቶች ሊቆርጡ ሲመጡ ሊገሉ ሲመጡ አያቸው ፋይት አድርገው የሚዋጉላቸው ከክርስቶስ መንፈስ ጋር አብረው ተባብረው የሚጥሉላቸው እነ ቅዱሳን መላእክቶች ናቸው ስለዚህ ስትሄዱ አብሮዎች ከእናንተ ጋር የሚሄዱ ስትቀመጡ አብሯችሁ የሚቀመጡ መላእክቶች አሉ በጣም የሚገርመው እነኝን የእግዚአብሔርን ልጆች በምድር ያሉትን ክርስቲያኖችን ለማገልገል እያንዳንዱ መልአክ ለእያንዳንዱ ሰው ተመድቧል በጣም ነው የሚገርመው ጌታ ኢየሱስ የተባረከ የሆኑ አሁን በአንተ አሁን በአንጭ ላይ መላእክቶች ተመድበዋል አንቺ አታያቸውም መናፍስት ስለሆኑ ወይም መንፈስ ስለሆኑ በአይን አይታዩም አይጨብጡም አይዳሰሱም ግን አንዳንዴ እግዚአብሔር ለሚፈልጋቸው ሰዎች ሊገልጥላቸው ደግሞ ይችላል ብዬ በቀደም ነገር ያቸዋለሁ ግን በእኛ ዙሪያ የእግዚአብሔር ቅዱሳን መላእክቶች አሉ በተለይ ዕብራያን ምዕራፍ 1 ቁጥር 14 ላይ እንደገና መዝሙር 4 ቁጥር 7 ላይ መዝሙር 91 ቁጥር 11 ላይ በጣም አሉ ስለዚህ ከመላእክት ጋር ቀጥተኛ ግንኙነት ወይም ህብረት እንዲኖረን ባይነገርንም መጽሐፍ ቅዱስ ላይ የሁልጊዜ ግን በጎ አገልግሎታቸውን ግን ልንረዳ በጣም ይገባል ለአንድ ክርስቲያን ለአንድ ወንድም ወይንም ለአንድ ህት ላመናጩ ለእናንተ ቀዱሳ ለእኔና ለእናንተ መጽሐፍ ቅዱስ ላይ ቀጥታ ዳይሬክትሪ ከመላእክቶች ጋር ህብረት እንድናደርግ የሚነገረን ወይንም የሚያስተምረን ቃል ባይኖርም መጽሐፍ ቅዱስ ላይ ባይኖርም ነገር ግን ጥበቃቸው አገልግሎታቸው ለእግዚአብሔር ያላቸው አክብሮትና ፍቅር ከሱ የተነሳ ለእኛም እግዚአብሔር ስላዘዛቸው የሚያደርጉ ጥበቃና ግን ከለላ እጅግ በጣም ሊገባን ይገባል አያጮ እኛ ግንኙነታችን ከልጁ ከክርስቶስ ኢየሱስ ጋር ነው ነገር ግን እግዚአብሔርን የሚወዱ ወይንም እግዚአብሔር ፊት ቅዱሳን የሆኑ ያረከሱ መልአክቶች ግን እኛን ወንድሞችን እህቶችን ቤተ ለመጠበቅ አያጩ እያንዳንዱ የእግዚአብሔር ልጆችን ግን አብረው ፕሮቴክሽን ለመስጠት ቅዱሳን መላእክቶች ሁሉ ጊዜ ይመደባል ይህን አውቃጩ ሁልጊዜ እግዚአብሔርን ስለ ሁሉ ነገር ልታመሰግኖ በጣም ይፈለጋል ስለ መዳናችሁ ማመስገን አለባቸው ስለ ጸደቃችሁ ማመስገን አለባቸው እዚህ በረከሰ ምድር ላይ አያጩ በወደቀ ምድር ላይ ዛሬ ተመልከቱ ከክርስቲያን ውጪ ከአማኝ ውጪ አለም በሙሉ አይምሯቸው በኮንትሮል የሆነው በአመፃ ብዛት ነው በክፋት ብዛት ነው በጨለማ ብዛት ነው የተያዘው አለም በክፋቷ ምን ብላለች ጨልማለች አያጩ እግዚአብሔርን ክብር የምትቀበልበት አቅም የላትም ይሄ ዓለም የረከሰ የወደቀ ነው ነገር ግን በዚህ በረከሰ ጨለማ አለም ውስጥ ግን ተቀምጠን በሰላም እንድንኖር ወተን እንድንገባ የእግዚአብሔር የመለኮታዊ ጥበቃና የመላእክቶች ቅዱሳን አገልግሎት ለእኛ በጣም ብዙ ፋይዳ ሰጥቷል ይህን እግዚአብሔርን ልታመሰግኑ በጣም ያስፈልጋል ማለት ነው ሌላኛው መላእክት በምድር ላይ ያሉ ነገሮችን የሚመለከቱና ምስክሮች ናቸው አሁን ይሄን በጣም ነው የሚገርመው ቅዱሳን መላእክቶች እነ የእግዚአብሔር መላእክቶች በምድር ላይ ለሚሆነው ነገር በሙሉ ምስክሮች ናቸው በጣም ነው የሚገርምኝ ይህን ቃል ሳነበው በጣም ምስክሮች ናቸው ተመልከቱ በምድር ላይ ዛሬ እየሆነ ያለውን ነገር በሙሉ መላእክቶች ይታዘባሉ አሁን መላእክቶች የእግዚአብሔር መላእክቶች እኛ እናያቸው ግን እነሱ ያውናል እና የምንሰራውን ስራ የምናረገውን ነገር አያቸው አንዳንድ ጊዜ ተውት እግዚአብሔርን ሰማይና ምድርን የፈጠረውን እኛና መላእክቶችን የፈጠረውን እግዚአብሔር እንኳን ተውት አንዳንድ ጊዜ በቃ ሰውም አላየንም ብለን የምናረጋቸውን ነገሮች በሙሉ አይደለም እግዚአብሔር ቅዱሳን መላእክቶች ሁሉ ሊታዘቡን ጭምር ሁልጊዜ ያውናል ሁልጊዜ ስራችን ጭምር በእነሱ ፊት ሁሉ ይታያል ማለት ታዛቢ ናቸው አ በፖለቲካው ዙሪያ በመንግስት ዙሪያ በፋይናንስ ዙሪያ በኢኮኖሚ ዙሪያ በትምህርት ዙሪያ በግለሰብ ደረጃ በእኔና በእናንተ ህይወት ራሱ ስንገባ ስንወጣ ያዩናል ቀን በቀን ይታዘቡናል በጣም የሚገርም ቃል ነው ይህን ቃል በጣም ሁሌ በቃ በጣም እንትን ምልበት ቃል እስኪ ሉቃስ ምራፍ 12 ላይ እንመልከት መጽሐፍ ቅዱስ ያላችሁ ሰዎች ሉቃስ ምራፍ 12 ቁጥር 8 ላይ እንዲላል እላችሁም አለው በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል ይላል ተመልከቱ ጌታ ኢየሱስ ነው የሚናገረው አያጩ ነገር ግን የእናንተ የራሳችሁ ጠጉር እንኳ የተቆጠረ ነው ቁጥር ሰባት ላይ እንግዲያስ አትፍሩ ከብዙ ድንቢጦች ተበልጣላችሁ ከኋለ በኋላ ሉቃስ ምራፍ 12 ቁጥር 8 ላይ እንዲላል እላችሁም አለው በሰው ፊት የሚመሰክርልኝ ይላል በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት በማ በእግዚአብሔር መላእክት ፊት እነኚህ መላእክቶች ቅዱሳን መላእክቶች ናቸው በእግዚአብሔር መላእክት ፊት ይመሰክርለታል ይላል አያጩ በሰውን ፊት የሚክደኝ በእግዚአብሔር መላእክት ፊት ይካዳል ይላል በጌታ በኢየሱስ ክርስቶስ ስምና ሰልዳ ተመልከቱ ይሄ ማለት ሉቃስ ምራፍ 12 ቁጥር 8 ላይ ያለው ቃል እግዚአብሔር ጌታ ኢየሱስ በምድር ላይ ለሰው ልጅ ወይንም ለእኔ የሚመሰክርልኝ ሰው ካለ አለ እኔ በእግዚአብሔር በአባቴ መላእክቶች ፊት እመሰክርለታለሁ ይላል የሚክደኝ ካለ ደግሞ በእነሱ ፊት እኔ ምን እክደዋል ስለዚህ መላእክቶች በዚህ ምድር ላይ ምን የሚያደርጉ ናቸው የሚታዘቡ ናቸው ማለት ነው አያጮ ነገር በሙሉ የሚያው ናቸው ምናልባት የምንክደው በቃል የምንክደው በጸሎት የምንክደው በቅድስና የምንክዳቸው ነገሮችን ጭምር በእግዚአብሔር ፊት ምኖች ናቸው ምስክር ናቸው ማለት ነው እና በመጨረሻው ቀን ብዙ ሰው ከእግዚአብሔር መንግስት የሚጠፋበትን ምክንያት እነሱ ቀድሞ ስላየው በመላእክቶች ፊት እንኳን በፍጹም ምን ማድረግ አይቻልም መዋሸት እንኳን አይቻልም ማለት ነው ስለዚህ መላእክቶች በምድር ላይ የሚሰራውን ስራ በሙሉ ታዛቢ ናቸው ጠባቂ ብጫም ሳይሆኑ ታዛቢ ናቸው እኛ ወንድሞች እናቶች በጥንቃቄ የምናረጋቸውን ነገሮች ለእግዚአብሔር በመቀደስ ራሳችንን በቅድስና ስር በማስደረግ ዲሲፕሊን ባለው ክርስትናዊ ህይወት አንደበተውጫችንን ሁሉ ለነቀፌታ ሳይሆን ለመባረግ ለመልካም ቃል በመጠቀም በእግዚአብሔር ፊት ጸጥና ዝግ ብለን በጭምተኝነት መንፈስ ክርስትናችንን ኖረን ገልጠን ማሳየትና መግለጥ ከዛም በኋላ እግዚአብሔር በፈቀደው ሰዓት ወደ አባታችን አሊያም እሱ ወደኛ እስኪመጠ ድረስ መቆየት መጫል አለብን ማለት ነው ሌላኛው አንደኛ ቆሮንቶስ መራፍ 11 ቁጥር 10 ላይ አለ ይህን ቃል አንብቡት ሌላኛው አንደኛ ጢሞቴዎስ 3 16 ላይ አንደኛ ጴጥሮስ 1 12 ላይ የሚገርሙ ቃሎች አሉ እንዲሁም ራይ ምዕራፍ 14 ቁጥር 10 ላይ መላእክቶች ታዛቢ እንደሆኑ ምስክርም እንደሆኑ አያጩ የምናረጋቸው ነገሮች በሙሉ በእግዚአብሔር ፊት ምስክር እንደሆነ ራሱ ኢየሱስ ተናግሯል ስለዚህ በሰው ፊት የካደኝን ሰው ይላል መቼም አሁን ጌታ ኢየሱስን በሰው ፊት የሚክዱ ወንድሞች ካሉ መካድ ማለት አንዳንድ ጊዜ ጌታ ኢየሱስ ጌታ አይደለም ማለት ብቻም አይደለም በህይወት የሚክዱ ሰዎች አሉ አያጩ ለጥቅም ብለው ምናልባት ሰው ላለማጣት ብለው እጮኛ ላለማጣት ብለው ጓደኛቸው ላለማጣት ብለው ቤተሰብ ላለማስከፋት ብለው ኢየሱስ ክርስቶስ የእግዚአብሔር ልጅን መንገድና እውነት ህይወት የሆነውን አያጩ በጣም የሚከባር ነው እንግዲህ ይህን ጌታ በሶፊት የካዱ ሰዎች በዛን ታይም ላይ እነሱ ክህደታቸውን ላያስተውሉ ይችላል መካዳቸውን ትዝ ላይላቸው ይችላል ግን መላእክቶች እያዩ ስለሆነ ጌታ ኢየሱስ በነሱ ፊት አለ በሰው ፊት የካዱኝን እኔ ደግሞ በላይ በሰማይ በመላእክቶች ፊት እግዳቸዋለሁ ይላል ምስክር ናቸው ማለት ነው ምክንያቱም መካዱን የሚመሰክሩለት ለጌታ ኢየሱስ መላእክቶች ቅዱሳን መላእክቶች ናቸው ታዲያ ምን ያልከባድ እንደሆነ ተመልከቱ ዛሬ በእኔና በእናንተ ህይወት በምናረገው ስራ በምናረገው እንቅስቃሴ መላእክቶች ያዩናል። አደለም እግዚአብሔር ቅዱሳን መላእክቶች ራሳቸው ይታዘቡናል ማለት ነው ጌታ ኢየሱስ ክርስቶስ ይርዳል ስለዚህ ወንድሞች ይህን ቃል ከሰማችሁ በኋላ ህይወታችሁ በሙሉ በእግዚአብሔር አይን ፊት እንዳለ በእያንዳንዱ ቀን እግዚአብሔርን በመፍራት የምታደረጉትን ነገር ማድረግ መቻል አለባቸው። ስለዚህ በጣም ጌታ ኢየሱስ ይርዳል እኔንም እናንተንም ጌታ ኢየሱስ ጸጋውን ያብዛልን መቼም የእግዚአብሔር ጸጋ ካልበዛ በጣም ከባድ ነው የኢየሱስ ጸጋ አሁንም ይብዛልን ኢየሱስ ጌታ ነው ጸጋው ሲበዛ አለማዊ ምኞትን ሀጢአትን እንድንክድ በጣም ይረዳናል አያጭ የተባረከውን ተስፋ ክርስቶስን መምጫውን እየተጠባበቅን እንድንኖር እንድንቀደስለት ስጋችን በዚህ ምድር ላይ ወድቆ ሞቶ ስሜቶቻችን ወድቆ ሞቶ ብዙ ፍሬ እንድናፈራ መንፈስ ቅዱስ አሁንም ደግሞ በኢየሱስ ስም ይርዳን ደግሞ እየባርከ ኢየሱስ ጌታ ነው እንግዲህ ሌላኛው መላእክቶች እንግዲህ ይህን ያል ከነገር ሌላኛው መላእክቶች ደግሞ ቅዱሳን መላእክቶች የሚገርም ስራ አላቸው የሚገርም ስራ አላቸው ይህ ስራው አንዱ ለምሳሌ ሉቃስ ምዕራፍ 16 ቁጥር 22 ላይ በጣም የሚገርም ታሪክ አለ ለምሳሌ አያዛር የሚባለው ወንድማችን አልዛር ሲሞት ወደ አብራ መቀፍ የወሰዱት እነህ ምኖች ነበሩ ቅዱሳን መላእክቶች ናቸው ሉቃስ ምዕራፍ 16 ቁጥር 22 ላይ ስለዚህ የእግዚአብሔር ቅዱሳን መላእክቶች የሚባሉ ትልቁ ደግሞ ስራቸው እግዚአብሔርን ከማምለክ ውጭ ቅድም እንደነገርኳቸው ብዙ የዘረዘርኩት ነገሮች አሉ ሌላኛው ደግሞ አንድ ወንድም ወይንም ደግሞ በክርስቶስ ያለ ሰው ዳግመኛ የተወለደውን ወንድማችንን ወይንም እህታችንን አሊያም ደግሞ የምናቃጨው የተገለጡ አገልጋዮችንም ጭምር ሲያርፉ ወይንም ከዚህ ዓለም ላይ ስጋቸው በሞት ሲወሰድ ማለት ነው ሲሞቱ ነፍሳቸውን ወደ እግዚአብሔር ገነት ወይም ወደ አብርሃም እቅፍ ይለዋል መጽሐፍ ቅዱስ ይሄ የአብርሃም እቅፍ ማለት አንድ ክርስቲያን ሲሞት መላእክቶች መጥተው ወስደው በአብርሃም እንዲ እጅ ስር ያስገቡታል ማለት አይደለም ያ አይደለም የአብርሃም ግዛት ማለት ነው ይሄ ግዛት ማለት ከእምነት የተነሳ ማለት ነው አብርሃም በምን ይታወቃል በእምነቱንም ነው ስለዚህ አብርሃም ትልቁ መገለጫው እምነት ነው በእምነቱ ምክንያት እግዚአብሔር እምነቱን ጽድቅ አድርጎ እንደቆጠረት መጽሐፍ ቅዱስ ይናገርና ለሱ ብቻ ለአብርሃም ብቻም አደለም ለዘር ብቻም ሳይሆን ለዘሮችም ጭምር ስለሚል መጽሐፍ ቅዱስ ልክ እንደ አብርሃም ዛሬም በክርስቶስ ያመኑትን ሰዎች በእምነታቸው የአብርሃምን አይነት ባህሪ ስላላቸው የአብርሃም እቅፍ ይባላል ጌታ ጌታ ነው የአብርሃም እቅፍ ይባላል ስለዚህ ይህ የአብርሃም እቅፍ የሚባለው በእምነት የተነሳ አብርሃም እንደጸደቀ እኛም ደግሞ በእምነት ጌታን የተቀበልን ሰዎች ከዚህ ምድር ላይ እንግዲህ በተለያየ ምክንያት ጊዜያችን ሲያበቃ እንሄዳለን የማይሞትም ክርስቲያን ማንም የለም ሞተ ማለት ግን ለዘላለም ጠፋ ከእግዚአብሔር ጋር አይገናኝም ማለት አይደለም ከሰው ጋር ላይገናኝ ይችላል ሰውም ደግሞ ለጊዜው ነው በላይ በሰማይ ሁላችንም እንገናኛለን ኢየሱስ የሱስ ጌታ ነው በስጋ ነው የምንለያየው ከዛ በኋላ ግን ሁላችንም አንድ ላይ ነው የምንመጣው አያ ስለዚህ ስጋችን ከነብሳችን በምትለይበት ወቅት ላይ ልክ ሉቃስ ምራፍ 16 ቁጥር 22 ላይ በተጻፈው ቃል መሰረት አላዛር የሚባል ያ ፍሩፋሪ እየለመነ ያ ሀብታም ሰውዬ በር ቁጭ ብሎ የሚበላውን ነገር አያቸው ምግብ ስጡኝ ብሎ አደለም የለመነው አልዛር ሀፍታሙ ሰውዬ ከሚበላው ፍርፋሪ ድመቶች መጥተው የሚለቃቀሙ እነኛ አጥንቶችን ፍርፋሪዎችን ጠረጴዛ ላይ አንዳንድ ሰው ሲበላ ይጥላል መሬ ይወድቃል ያህን ፍርፋሪ ይጠባበቅ የነበረ ግን በጭካኔ ያራሩለት እነኛ ባለጸጋ በር ደጃፍ ላይ ቆሞ የነበረውን አልዛርን በሞተ ጊዜ ይላል መጽሐፍ ቅዱስ ቅዱሳን መላእክቶች መጥተው በአብራም ቅፍ ወሰዱት ይላል በአብራም ዕቅፍ አስገቡት ይሄ ማለት የእግዚአብሔር መንግስት ገባ ማለት ነው ሰውየው የእግዚአብሔር መንግስት ገባ አሁን ልነግራቸው የምፈልገው ነገር መላእክቶች እኛ ክርስቲያኖች ወንድሞችና እህቶች በክርስቶስ ያመንን ሰዎች ከዚህ ዓለም በሞት በምንሄድበት ሰዓት ላይ መጥተው የእኛ ነብስ እንደገና አጅበው ልክ ኢየሱስ ክርስቶስ ዳግመኛ ሲመጣ በላይ በሰማይ በክርስቶስ ኃይል ሲገለጽ ዳግመኛ ሲመጣ ቤተ ክርስቲያን ለመውሰድ በሚመጣበት ሰዓት ላይ በጀመና በቅዱሳን መላእክቶች አጅቦ እንደሚመጣ አያቸ ታጅበው እንደሚመጣ እኛንም ደግሞ ወደ እግዚአብሔር ወደ ልጁ ኢየሱስ መንግስት በምንሄድበት ሰዓት ላይ ታጅበን ነው የምንሄደው በቃ እኔም እንዲህ ብዬ ልንገራቸው ኢየሱስ ለዘላለም ያድናል ሃሌሉያ ተመልከቱ እንግዲህ ዛሬ እነኚህ መላእክቶች በአይን አይታዩም ነገር ግን ያኔ በሞት ወይንም ስን ሞት ማለት ነው እሱ ነብሳችንን እነኚህ መላእክቶች መጠው ምን ያደርጉናል ይወስዱናል ምን ማለት ነው አጅበውን ወደ እግዚአብሔር ቤት ያስገቡናል ሃሌሉያ እንኳን በሰላም መጣሽ እንኳን በሰላም መጣ ቀረባቸው በቃ ምንም መከራን የቀረው በዚህ ምድር ላይ ጭንቀትን የቀረው ረሃብን የቀረው ድል አደረግ ካለ ታመን ካለ እግዚአብሔር ተቀደስ አመን ከኋላ ጌታ ኢየሱስን እንኳን ጌታ ረዳ ኮንግራችሌሽን እያሉ ሰውየውን ምን ያደርጉታል ተንከባክበው ወደ እግዚአብሔር ቤተመንግስት ይወስዱታል ሰውየው ሲሞት መቼን በምድር ሰው ሁሉ ዋይዋይ ነው የሚለው ያለክሳል ሰው ሁሉ እየወደቀ ነው ሚስት ካለው ሚስት አለክሳለች ልጆቹ ያለክሳሉ ቤተሰብ በጣም ያለክሳል በጣም ስለኛ የሚወዱን ዘመድ አዝማት ተሰብስበው ደረት ይመታሉ ግማሹ ወጥ ይሰራል ግማሹ ንፍሮ ይቀቅላል ግማሹ ዛጋ ድንኳን ይተቅላል በምድር እኛን ግን መላእክቶች መጥተው ምን ያደርጉናል ወስደውን አያ ወደ እግዚአብሔር መንግስት ያስገቡን ስጋ ለስጋችን ደግሞ በምድር ይለቀሳል ይሄ በጣም የሚገርም ነው ስለዚህ እነኚህ የእግዚአብሔር ቅዱሳን መላእክቶች ሌላኛው ትልቁ አገልግሎታቸው ወንድሞችና እህቶች በተለይ ክርስቲያኖች በክርስቶስ አምነው ዳግመኛ ተወልደው እግዚአብሔርን በምድር እንደ ቃል አክብረው ትእዛዙን ፈልጽመው የኖሩ ሰዎች ሲሞጡ የእግዚአብሔር መላእክቶች መጠው ወደ አብርሃም እቅፍ ወይም ወደ ኤደንገነት ገነት ወደሚባለው ስፍራ ይወስዱናል ማለት ነው ያላመኑ ሰዎች መነማናቸው የሚወስዳቸው ለምሳሌ በክርስቶስ ያላመኑ ወንድሞ ሲሞጡ ሰዎች በምድር ላይ ሲሞቱ የሚወስዷቸው ልክ እኛን ቅዱሳን መላእክቶች እንደወሰዱን ያላመኑ ሰዎችን ደግሞ የሚወስዷቸው የወደቁ ያልኳቸው እነ እርኩሳን መላእክቶች ደግሞ መቶ ይወስዷቸዋል ወዴት መሰላችሁ የሚወስዷቸው ወደ ሲኦል ነው የሚወስዷቸው አጭሩ ቃል ነው ወደ ሲኦል ነው የሚወስዷቸው ምክንያቱም ወልድ የሌለው ህይወት የለውም ነው የሚለው መጽሐፍ ቅዱስ በክርስቶስ ያላመነ ሰው በሙሉ ዛሬም ቢሆን ሞቶም ቢሆን መንግስቱ የጨለማ መንግስት ነው አያጮ ግዛቱ የጨለማ ግዛት ነው ስለዚህ ቢሞትም ቢኖርም ሰውየው ጥቅም የለውም ማለት ነው በጣም ነው ከባድ ነው ይህን ቃል ስናገር በጣም ትንሽ ይሰቀጥጣል ሰውየው በክርስቶስ ካላመነ ዛሬም ኖሮ ፋይዳ የለውም ነገ ቢሞትም ፋይዳ የለውም ምክንያቱም እሱን ኮንትሮል የሚያደረገው ማን ሉሲፈር ነው ዳቢሎስ ነው እና ታዲያ ሲሞት እነዚህ እርኩሳን መላእክቶች ጨካኞች መላእክቶች መጥተው ወደ ሲሆን ያስገቡታል እንግዲህ ያኔ ጥርስ መፋጨት ይሆናል ትሉ ወደማያንቀላፈበት እባቡ ወደማይተኛበት ይላል እግዚአብሔር በኢየሱስም ይርዳል አሌሉያ እና ለዚህ ነው ዛሬ ሰዎች ወንጌልን እንዲቀበሉ እንዲሰሙ የምናስተምረው ማለት ነው እና ሌላኛው ቅዱሳን መላእክቶች አገልግሎታቸው ይሄን ይመስላል አንድና ሁለት ልጨምርላችሁና የዛሬን ትምህርት ላብቃ በሚቀጥለው ሌላም ክፍል ይላችሁ መጣለሁ ሌላኛው እንግዲህ ቅዱሳን መላእክቶች በታሪክ ከተዘረዘሩት አገልግሎታቸው በተጨማሪ ጌታችን ወደ ምድር ሲመለስ አብሮት ይመጣሉ በአዲሲቷ ኢየሩሳሌም ደግሞ ለዘላለም ይታያሉ ይህ ማለት ለዘላለም ያኔ አይሰወሩም ከኛል አይደበቁም ማለት ነው አያጩ እና ቅዱሳን መላእክት በሺህ ዓመቱ መንግስት ደግሞ መጨረሻ ማለት በአዲሱ ዘላለማዊ መንግስት መጀመሪያ እና ፍርድ ሽልማት ሳይጠብቃቸው ፈጽሞ ምን አይልም አይቀርም ማለት ነው መላእክቶች ራሳቸው በእግዚአብሔር ፊት ይህ አይነት ፕሮግራም አላቸው ሌላኛው የወደቁት መላእክት ደግሞ በዚህ ጊዜ ከመሪያቸው ጋር በአንድነት ይፈረድባቸዋል ወደ እሳት ባህር የሚጣሉበት ኮንዲሽንም አለ እነህ ቅዱሳን መላእክቶች በምድር ላይ ከጌታ ጋር አብሮ ሲመለሱ ከቅዱሳን ጋር አብሮ ሲመለሱ ይሄ ማለት ዛሬ ጌታ ሲመጣ አብረን ሁላችንም እንሄዳለን ከዛ በኋላ ግን ከሰባት ዓመት በኋላ ተመልሰን ወደ ምድር ከመላእክቶች ጋር ከኢየሱስ ጋር አብረን ከቅዱሳን ወንድሞቻችን ጋር ከምኑ ክርስቲያኖች ጋር አብረን እንመለሳለን ለምንድን ነው የምንመለሰው ሺህ ዓመት በምድር ደግሞ ቤተክርስቲያን መንገስ አለባት ዛሬ ኢየሱስ ጌታ ነው ሲባል ምድር ላይ ጌታ አይደለም ብለው የሚቃወሙ ሰዎች አሉ ኢየሱስን ጌትነቱን ያልተቀበሉ ቤተ እምነቶች በጣም ሞልተዋል ሰው ነው እሱ ዝም ብሎ ሰው ነው በቃ የሚበላ የሚጠጣ ሰው ብቻ ነው እና ነቢይ እንዴት ትሉጣላችሁ እንዴት ጌታ ትሉጣላችሁ ብለው የሚቃወሙ ሰዎች አሉ ይህን ወንጌል ያልተቀበሉ ሰዎች አሉ እና በእግዚአብሔር ፊት እግዚአብሔር ሰው ሁሉ እንዲቀበሉ የሚፈልገውን ኢየሱስን ያልተቀበሉ ሰዎች እንዲያው እንዲመለከቱ ቤተክርስቲያን እውነተኛ እንደሆነች ክርስትና እምነት የሚባለው ኦሪጂናል እምነት እንደሆነ የእግዚአብሔር ተቋም እንደሆነ እንዲታወቅ አያቸ በክርስቶስ ያመኑትን ወንድሞች ቤተ ማለት ነው በምድር ላይ ለአንድ ሺህ ዓመት እግዚአብሔር ያከብራታል ይሄ ማለት በዛን ዘመን አለው ክበር አይባልም በዛን ዘመን እነ ማርያም አይነሱም በዛን ዘመን ተክልያ አይነሳም በዛን ዘመን ማንም ሰው ከኢየሱስ ውጪ በምድር ላይ ማንም ሰው ስም መጥራት አይጠበቅበትም ግዴታ ኢየሱስ ብቻ ነው የሚባለው ሰው ሳይወድና ሳይፈቅድ ቤተ ክርስቲያን ስልጣና ምን ይሆናል ሙሉ ይሆናል ዛሬ ቤተ እኮ ተገፍታን ያለችው በምድር ላይ ዛሬ በመንግስት ደረጃ አሁን ትንሽ ጌታ ኢየሱስ እንደው ነገሮችን እየቀየረ ያለው እንጂ ቤተ ክርስቲያን የምትገፋ ነው ጴንጤዎስ ሲባል እንደ መጤ የምንታይበት አያጩ እንደ ዘረቢስ የምንታይበት እንደው በየድሩ ቤቱ የወጣንበት ስራ ቦታ ላይ የማትቀጠሩበት ጫና የሚደረግባቸው ወንድሞቻችን እህቶቻችን በክርስትና ምክንያት በኢየሱስ ምክንያት ነው ይሄ ደግሞ ይፋ እንደሆነ እውነት እንደሆነ እንዲታወቅ ለአንድ ሺህ ዓመት እግዚአብሔር ጌታ ኢየሱስ በምድር ላይ ክርስቶስን ያነግሰዋል አብርን ያኔ ሁላችንም እነግሳለን ታዲያ በዛን ሰዓት ላይ ከኛ ውጭ የማንኛውን ቤተ እምነት አይፈቀድም ከኛ ውጭ ማንኛውን መንግስት አይሰራም ከኛ ውጭ እኛንን ከፍ ብለን የምንኖረው በዛን ዘመን ቤተክርስቲያን ታዲያ የተነሳ አለሞሉ ሰላም ይሆናል ረፍት ይሆናል ደስታ ይሆናል ሞት አይሆንም ጭንገፍ አይሆንም ሰይጣን ያን ይታሰራል ኦሪጂናሉ ሰይጣን ማለት ነው ጌታ ኢየሱስ ይባርክ እና በዚህን ወቅት ላይ ቅዱሳን መላእክቶች ጭምር ምስጋናም ከእግዚአብሔር ዘንድ የሚቀበሉ መላእክቶች አሉ ይህን ሌላ ጊዜ በጣም አብራላቸዋለሁ እንግዲህ በመላው መጽሐፍ ቅዱስ ውስጥ የተገለጠው የቅዱሳን መላእክት አገልግሎት ትምህርት በጣም እጅግ ጠቃሚ ነው እና በታሪክ የተገለጠውን እግዚአብሔርን ለፍጥሯን ያለውን በጎ ፍቃድና ሉዓላዊ ምሪትን ለመረዳት በዋናነት ምን ያደርጋሉ ያገለግላሉ ማለት ነው ስለዚህ በአጠቃላይ በክፍል ሶስት ላይ እነኚህ ቅዱሳን መላእክቶች የሚባሉት እግዚአብሔርን ያገለግላሉ ትልቁ ስራቸውም እግዚአብሔርን ማገልገል ወይም እግዚአብሔርን ማምለክ ነው ከዛ ውጭ ግን እግዚአብሔር ለሚመድባቸው ስራ ሁሉ ተመድበው ስራቸውን አክብሮ መስራት ነው ክርስቲያንን ወይም ወንድሞች እናቶች በክርስቶስ ያመኑ ክርስቲያኖችን ደግሞ ቀንና ማታ የሚጠብቁ ናቸው ዙሪያቸውን የሚዞሩ ናቸው ክፋት እንዳይነካቸው የሚያደረጉ ናቸው ሌላኛው በዚህ ምድር ላይ የሚሰራውን ስራ በሙሉ በጨለማ በብርሃን የሚሰራውን ስራ በሙሉ የሚታዘቡ ታዛቢ ናቸው በጣም ከባድ ነው ስለዚህ በዚህ አይነት ሁኔታ ስለ ቅዱሳን መላእክቶች ዛሬ አስተምር ማለት ነው ምናልባት ያልገባቸው ነገር ካለ ጥያቄም ካላቸው በሚቀጥለው ክፍል ላይ በደም ይምራራላቸኋል ብዬ ተስፋ አደርጋለሁ ጌታ ኢየሱስ ዘመናቸውን ይባርክ እንግዲህ ከተማራችሁና በጣም ውስጣችሁ ላይ የእግዚአብሔር ጸጋ እንግዲህ ከሞላ ለሰዎች ሼር አርጉላቸው እናንተም ሰብስክራይብ አድርጉ አስተያየት ካላችሁ አስቀምጡልኝ ጌታ ኢየሱስ ዘመናችሁን ይባርክ የዛሬውን ትምህርት በዚህ ላብቃ በሚቀጥለው እስክንገናኝ ቸሩ መድህን ያለም ጌታ ኢየሱስ ምረቱና ቸርነቱ ብልጽግናው የእግዚአብሔር መንፈስ ምሪት እግዚአብሔር ጥበቃ ከእኔና ከእናንተ ከሁላችን ጋር ይሁን በኢየሱስ ስም ሻለው